ብዙ ወላጆች ለልጆቻቸው የፈንገስ መድኃኒት በተለይ ኪኑ ሲታዘዝ አይ ይህን መድኃኒት አልፈልገውም አልሰጠውም ለልጄ ጉበቱ ይጎዳብኛል የሚል ሀሳብ ያቀርባሉ ይህ ነገር ትክክል ነው ወይስ አይደለም መፍትሄው ምንድን ነው የልጆ ጭንቅላት ላይ እንደዚህ አይነት ፍርፍር የሚል ነጫጭ ነገር ወይም ደግሞ እንደዚህ ነገሮች ወይም እንደዚህ መላጣ የሆነ ቦታ አስተውል ያውቃሉ ይህ ነገር የጭንቅላት ድርቀት ሳይሆን ቲኒያ ካፒቴስ ወይም የጭንቅላት የፈንገስ ኢንፌክሽን ነው በነገራችን ላይ የህፃናት የጭንቅላት የፈንገስ ኢንፌክሽን በምድር የሚመከሰተው ምክንያቶቹ ምንድን ናቸው ውስጥ ምንድን ነው ቤት ማከሚያ ዘዴዎች አሉት ወይስ የሉትም ህክምናው ምን ይመስላል የሚለውን በዛሬ ቪዲዮ ነግራችኋለሁ አብራችሁን ቆዩ ሰላም እንዴናችሁ ዶክተር ፋሲለኝ የጻና ስፔሻሊስት ሀኪም ይህ ብሮኪርስ ዩቲብ ቻናላችን ነው ለእናንተ ወላጆች በዚህ ቻናል በጣም ወሳኝ መረጃዎችን በሳምስ ውስጥ ቀን እያቀርብ እንገኘው መረጃዎቹ ዘውተር እንዲደረሳችሁ ከፈለጋችሁ ሰብስክራይብ አድርገው የደው ምልክት መጫናት ትርሱ የህፃናት የጭንቅላት የፈንገስ ኢንፌክሽን ወይም ቲኒያ ካፒትስ የምንለው ነገር በጣም በጣም የተለመደ ና ብዙ ህጻናትን የሚያጠቃ ሲሆን በተለይ እድሜያቸው ከ ዓመት እስከ 14 ዓመት ያሉ ታዳጊ ህጻናትን ያጠቃል በእርግጥ አዋቂዎችም የበሽታ መከላከል አቅማቸው ከወረደ ሊያጠቃቸው ይችላል ዋና መተላለፊያውም በንክኪ ሲሆን ከዚያ በተጨማሪ ደግሞ ከልብስ ላይ ከማበጠሪያ ላይ ወይም ፎማይትስ በምንለው ነገር በቀላሉ ይተላለፋል ሶስተኛ ደረጃ ደግሞ ከእንስሳትም ከውሻ እንዲሁም ከድመት ወይም ሌሎች ከቤት እንስሳቶች በቀላሉ ሊተላለፍ ይችላል ዋና ምክንያቱ ደግሞ ደርማቶፋይትስ የሚባሉ የፈንገስ አይነቶች ሲሆኑ እነዚህ የፈንገስ አይነቶች የፀጉር ዘለላ ውስጥ በመግባት ወይም ሄርፎሊክ ለምንለው ፓርት ላይ በመግባት ረጅም ጊዜ ሊቆዩ ይችላሉ ህፃናት ደግሞ ለዚህ በጣም ተጋላጭ ናቸው ኢቭን አንድ የታክመው ራሱ ድጋሚ ሊይዛቸው ሊደጋግማቸው ይችላል ምክንያቱም ቅድም እንዳልኳችሁ መተላለፊዎቹ በቀላሉ በንክኪ ሊተላለፉ ስለሆነ ህፃናት ደግሞ ለዚህ በጣም ተገላጭ ናቸው በተለይ ደግሞ ከፍተኛ ንክኪ ካላቸው ትምህርት ቤት አካባቢ የሚተኙበት የሚለብሱት ልብስ የሚያበጥሩት ማበጠሪያ ከፍተኛ ንክኪ ካለውእና እርስ በርስ ሼር የሚያደርጉት ከሆነ በቀላሉ ከአንዱ ልጅ ወደ ሌላው ልጅ ሊተላለፍ ይችላል እንዲሁም በጸጉር ቤቶች በቶንዶስ በማበጠሪያ ሊተላለፍ ይችላል ታዲያ ምልክቶቹ ምን ምን ናቸው አንደኛ ምልክት ፎሮፎር ወይም ነጭ የሆነ ፍርፍር የሚል ነገር ማሳየት በነገራችን ላይ ነጭ የሆነ ፀጉር ወይም እነዚህ ፎርፎር የሚመስል ነገር ሁልጊዜ በፈንገስ ላይመጣ ይችላል ለምሳሌ ሴቦሪክ ደርማታይትስ የሚባለው ኬስ ልክ ተመሳሳይ የቲኒያ የሚመስል የሚፈረፈር ነገር ሊኖረው ይችላል ስለዚህ ይህንን መለየት አስፈላጊ ነው የሚሆነው ሌሎችም ልክ እንደዚህ ጭንቅላት ድርቀት የሚመስሉ የሚያሳስቱ ነገሮች አሉ እንደዚህ ምልክቶች ካሉ ሀኪም ጋር ቀርቦ መለየት ተገቢ ነው የሚሆነው ሁለተኛው ምልክት ደግሞ ማበጥ መቅላት ሲነካ ያለ ህመም ሊከሰት ይችላል ሶስተኛው ምልክት ደግሞ የተወሰነ ቦታ መመለጥ ወይም አሎፔሽ ምንለው የሆነ የሆነ ቦታ ነጣ ነጣ ብሎ ይታያል የሆነ የሆነ ቦታ ደግሞ ምልጥ አድርጎ ሊያነሳ ይችላል አራተኛው ምልክት ደግሞ ብላክ ዶት የምንላቸው አይነት አሉ ይህ የፈንገስ ኢንፌክሽን ከተከሰተ በኋላ ጸጉሩ ከላይ ይቆረጥና ከታች ያለ ብቻ ስለሚቀር ያ ዶት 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 ሰርቶ ጥቋቁር ነገሮች ሊታዩ ይችላሉ ይህ ብላክ ዶት ይባላል አራተኛው አይነትና ሀይለኛው አይነት ደግሞ ኢንፍላማተሪ ወይም ታይፕ ከሆነ ከፍተኛ የሆነ መቆጣት ይኖራል በጣም መፈነዳዳት ኃይለኛ እብጠቶች እንዲሁም ኢቭን መግሊዝ ይችላል በነገራችን ላይ ይህ የጭንቅላት የፈንገስ ኢንፌክሽን ካልታከመ የራሱ ጉዳቶች ያመጣል አንደኛ ጉዳት በቀላሉ ለባክቴሪ ኢንፌክሽን ተጋላጭ ማድረግ ቆዳም ባክቴሪ ኢንፌክሽን እንዲገባ ያደረጋል ያ የባክቴሪ ኢንፌክሽን ደግሞ አንዳንድ ጊዜ ወደ ኩላሊት ሊሄድ ይችላል በእርግጥ እንደየአይነቱ ሊወሰን ይችላል አንዳንዱ አይነት ወደ ኩላሊት የሚሄዳለ የማሄድ አይነት አለ ይህ የኩላሊትን የሚያጠቃው አይነት የፈንገሱ ሳይሆን ባክቴሪያው ከገባ ወይም የባክቴሪ ኢንፌክሽን አብሮ ከተከሰተ ወደ ኩላሊት ፕሮግረስ ሊያደርግ ይችላል ይህም ፖስት ስትሪፕቶኮካል ግሎሚሮሎ ኒፍራይትስ ፒኤስጂኤን ብሎ ያስቀምጠዋል ስለዚህ የፈንገስ ኢንፌክሽን ከተከሰተ ህፃናትን በአግባቡ ማሳከም ተገቢ ነው የሚሆነው ሁለተኛው ችግር ወይም ሁለተኛው ኮምፕሊኬሽን ደግሞ ኢንፍላማታሪ ከሆነ ወይም ደም ደግሞ ኃይለኛ መቆጣት ካለው መላጣ ሊያደርግ ይችላል አንዳንድ ኢቭን እስከወዲያኛ ወይም በጣም ኃይለኛ ከሆነ መቆጣቱ እስከ መጨረሻው ሙሉ ሄድ የሚያጠፋቸው ከሆነ ልጁ እዛ ቦታ ላይ በጣም መላጣ ሊሆኑ ይችላል ጸጉሩ ሊያጣ ይችላል ማለት ነው ሶስተኛ ደግሞ አላስፈላጊውን ጠባ ሊያሳድርበት ይችላል ቆዳው ላይ ማለት ነው ስለዚህ እነዚህ ሁሉ ችግሮች ካሉ የህፃናት የቆዳ ኢንፌክሽን በተለይ የህፃናት የቆዳ የፈንገስ ኢንፌክሽን ከተከሰተ በአግባቡ ሀኪም ጋር ቀርቦ አሳይቶ ማሳከም ተገቢ ነው ታዲያ የህክምና ዘዴዎቹ ምን ይመስላሉ የህክምና ዘዴዎቹ በዋነኝነት በኪኒን የሚሰጥ ሲሆን ቢያንስ ለስድስት ሳምንት ካልተሰጠ በትክክል ላያጠፈው ይችላል ምክንያቱ ደግሞ ቅድም እንዳልኳችሁ ፈንገሱ የሚጠበቀው በሄድ ፎሊክል ውስጥ ወይም ከታች ስለሆነ በክሬም ብቻ ወይም በሻምፖ ብቻ ሁለሙሉ ላይጠፋ ይችላል ብዙ ወላጆች አስተውላችሁ ከሆነ ይህ ኪኒን ሲታዘዝ አይ ጉበት ይነካብኛል ልጅ ይታመማል ብለው ኪን እሻይሉ ብዙ ጊዜ በክሬም በሻምፖ ሲባሉ ደስተኛ ሆነው ያንን ይወስዳሉ ሆኖም ግን ማወቅ ያለባችሁ ነገር ኢቭን ፓራሲተሙል እንኳን የራሱ ሳይድ አለው ማንኛው መድኃኒት የራሱ የሆነ ሳይድ ፌክት አለው ሆኖም ግን እነዚህ ዘመናዊ መድኃኒቶች በተለይ አሁን ያሉት አንቲፈንጋል መድኃኒቶች ከጉዳታቸው ጥቅማቸው ያመዘነ ሲሆን ብዙ ጊዜ የጉበት ስራን አያውቁም ስለዚህ በአግባቡ ልጁን እየተከታተልን የጉበት ስራዊ ቀድሞ ቼክ በማድረግ እየተከታተሉ የቅርብ ክትትል በማድረግ ልጁን ማከም ይቻላል ስለዚህ ከስንታን ለሚፈጠር ሳይድ ኢፌክት በመፍራት የልጁ መድኃኒት ማቆየት ምናልባት የፈንገሱ ኢንፌክሽን እንዲራባ ና እንዲቆይ ሊያደረገው ስለዚህ በጊዜ ማሳከሙን መክራችኋለሁ በእርግጥ አንዳንድ ጊዜ አንዳንድ ህፃናት በኪሪኖም ታክበ የማይጠፋበት ጊዜ አለ ይህ እንደ መድኃኒቱ አይነት የልጁ በትክክል የመድኃኒቱን አወሳሰድ ሁኔታ ሌሎች ብዙ ነገሮች ሊወስነው ይችላል እና ተደጋጋሚ የሆነ የፈንገስ ኢንፌክሽን ሊያጋጥም ይችላል እና ይህንን በትግስት ማከም ተገቢ ነው የሚሆነው አማራጭ እንደ አማራጭ መፍት የሚመጡት የሻምፖ ና የክሬም ህክም ነው ሲሆኑ እነዚህም ከኪኒን ጋር በቂ የሆነ ውጤት ላያመጡ ይችላሉ ከኪኒኑ አንጻር ስናያቸው በቂ የሆነ ውጤት ላያመጡ ግን እንደ አጋዥ ትሪትመንቶች ወይም ቀለል ላለ የፈንገስ ኢንፌክሽን እንደ አማራጭ የምንጠቀማቸው አይነት ናቸው ሁለተኛው የህክምና ዘዴ ሻምፖ ነው ሻምፖ ስንጠቀም ቢያንስ በሳምንት 2 ለ እስከ ሶስት ጊዜ ቢያንስ ለስድስት ሳምንት በተከታታይ መጠቀም ይኖርብናል ይህን ስናደርግ ማሳጅ እያደረግን ቢያንስ ከአምስት እስከ አስር ደቂቃ ቆዳ ላይ ቢቆይ ይመከራል ይህ በዋነኝነት ሙሉ ለሙሉ ለማዳን ሳይሆን ፈንገሱ ከአንድ ወደ አንዱ መዛባቱ ወይንም ደግሞ መሸጋገሩን ለመቀነስ ሲሆን ከአንድ ልጅ ወደ ሌላ ልጅ እንዳይተላለፍ ይቆጣጠርልናል ስለዚህ ይህ ነገር እንዳይተላለፍና ህፃናት በቀላሉ እንዳይጠቁ ምን ማድረግ አለብን አንደኛ የመከላከያ ዘዴ ህፃናት የሚጠቀሙትን ለምሳሌ ማበጠሪያ ሊሆን ይችላል ወይም ፎጣዎች ሊሆኑ ይችላል ወይም ኮፍያ ሊሆን ይችላል ሼር ማድረግ የለባቸውም የመጀመሪያው ነገር ይሄ ነው ሁለተኛው ደግሞ በተለይ ትምህርት ቤቶች ላይ ዴኬሮች ላይ ደግሞ ከፍተኛ ንጽና ያስፈልጋል የሚጠቀሙት ትራስ ልብስ ወይም ፍራሽ እነዚህ መሳሰሉት በአግባቡ መጸዳት መቀሄድ ይኖርባቸዋል ሶስተኛ ደግሞ ቤት ውስጥ እንደዚህአይነት ምልክት ያለ ልጅ ካለ ቶሎ ማሳክምና ወደ ትንሾች ህጻናት እንዳያስተላልፍ መግታት ወይም ማቆም ተገቢ ነው የሚሆነው ሌላው ጥንቃቄ ደግሞ ምናልባት ቤት ውስጥ እንስሳቶች ካሉ እነዚ እንስሳቶች ትሪት ማድረግ ማሳከም ተገቢ ነው ምክንያቱም በቀላሉ ከእንስሳት ወደ ሰው ሊተላለፍ ስለሚችል ማለት ነው ስለዚህ ወላጆች በአጭሩ ስናጠቃልለው የህፃናት የቆዳ የፈንገስ ኢንፌክሽን በአግባቡ ካልታከመ ጉዳቶች ሊያመጣ ስለሚችል በአግባቡ መታከም ያለበት ኬዝ ነው ምናልባት ህክምና ከፈለጋችሁ ከታች በስቀመጥ ነው ስልክ ደውላችሁ መጣችሁ ማሳከም ትችላላችሁ እንዲሁም ሀሳብ ጥያቄ ካላችሁ ደግሞ ኮሜንት አስፍሩልን እንደዚህ አይነት መረጃዎችን ማግኘት ከፈለጋችሁ ሰብስክራ አድርጋችሁ የደቡብ ምልክት መጫናት ደርሱ እንዲሁም ደግሞ ተጨማሪ መረጃዎች ማንበብ ከፈለጋችሁ የቴሌግራም ቻናላችንና ቲክቶክ ቻናላችን አለ እንደዚሁ እዛም ላይ ፎሎ እያረጋችሁ መጠቀም ትችላላችሁ መልካም ጊዜ